ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك ممس عسل በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆኑ ቁርአን ምዕራፍ 4 ቁጥር 144 እናንተ ያመናችሁ ወይ ከመመናን ሌላ ከሃዲዎችና ረዳቶች አድርጋችሁ አትያዙ ለአላህ በእናንተ ላይ ግልጽ ማስረጃዎችን ልታደርጉ ትፈልጋላችሁ ሆነ አምላካችን አላህ ከሰው ጋር በሚኖረን ማህበራዊ ዘይቤ እንዴት መኗኗር እንዳለብን ይነግራናል ቁርአን ምዕራፍ 4 ቁጥር 36 አላህን ማምልኩ በርሱም ምንንም አታቀሩ ወላጆች በቅርብ ዘመድና ባለቤትም በየቲሞች በምስኪኖች በቅርብ ጎረቤትም በሩቅ ጎረቤትም በቆን ባልደረባ በመንገደኞች እጆቻችሁም ንብረት ባደረጓቸው መልካምን ስሩ አላህ ቁራተኛ ጉረኛ የሆነን ሰው አይወድም ቁርአን ምዕራፍ 4 ቁጥር 135 እናንተ ያመናችሁ ሆይ በትክክል ፍትህ ቋሞች በራሳችሁ ወይም ወላጆችና በቅርብ ዘመዶች ላይ ቢሆንም እንኳን ለአላህ መስካሪዎች ሁኑ አብታም ወይም ድሃ ቢሆን አላህ በእርሱ ከእናንተ ይበልጥ ተገቢ ነው እንዳታዳሉም ዝንባሌን አትከተሉ ብትጠሙ ወይም መመስከርን ብትተው አላህ በምትሰሩት ሁሉ ውስጥ አዋቂ ነው እዚህ አንቀጽ ላይ ተዕዲሉ የሚለው ቃል ይስመርበት ይህ ቃል የሰመደው አድል ሲሆን ፍትህ ማለት ነው ፍትህ ለአላህ ፍራቻ ተብሎና አላህ በሚንሰራው ሁሉ ውስጥ አዋቂ ነው ተብሎ የሚደረግ ነው ይህ ለአላህ ተብሎ የሚደረግ ፍትህ ለአማንያን ብቻ ሳይሆን ለካሃዲያንም ጭምር ነው ቁርአን ምዕራፍ 60 ቁጥር 8 ነዚያን በሃይማኖት ቃል ተጋደሏቸው ከአገሮቻችሁም ካላወጣችሁ ከሃዲዎች መልካም በትሉላችሁ እናም በደነርሱ ብታስተካክሉ አላህ አይከለክላችሁ አላህ ትክክለኞችን ይወዳልና ዲናችንን አክብረው ካልተጋደዱንና ካላሳደዱን ከሃዲያን ጋር በዝምድና በባልደረባ በጉርቤትና መልካም መዋዋልና ማስተካከል ይቻላል ብታስተካክሉ ለሚለው ቃል አሁንም የገባው ተቅሲቱ ሲሆን የስም መደቡ ኤስት ማለትም ፍትህ ለአላህ ብለን ስናስተካክል ሙቅሲቲን ማለትም ፍትህኞችን ትክክለኞች አስተካካዮች እንሰኛለን አላህ ሙቅሲቲንን ይወዳልና ቁርአን ምዕራፍ 49 ቁጥር 9 በነገሩ ሁሉ አስተካክሉ አላህ አስተካካዮችን ይወዳልና ነገር ግን ከዚያ አልፎ ወደ ኩፍርና ሽርክ ሊያስገባ የሚችለውን ሥራ ከሌላ እምነት ጋር መስራት ከኢስላም ያስወጣል። ሱነን አቢ ዳውድ መጽሐፍ ቁጥር 15 ሐዲስ ቁጥር 311 ሰሞራህ ኢብኑ ጁንዱብ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከሙሽሪክ ጋር ያበረና የተኗኗረ እርሱን ወይም ሙሽሪኩን ይመስላል። ሱነን አቢ ዳውድ መጽሐፍ 12 ሐዲስ ቁጥር 34 አብደላህ ኢብኑ ዑመር ረዲየላሁ ዐንሁ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከማንኛውም ህዝብ ጋር የሚመሳሰል ከነርሱ ነው። ስለዚህ የማይመለከተንን ነገር ውስጥ መመሳሰል ለምሳሌ ቤተክርስቲያንና የጥምቀት ቦታ ማጽዳት፣ ታቦት መሸኘት፣ በዓላቸውን ማክበር፣ መዝሙራቸውን መዘመር ከኢስላም አጥር ያስወጣል። አንዳንድ ቂሎች ለመረዳዳት ነው ይዱናል። በጋራ አሴት ማለትም በድማት በጉርብትና በአስኳላ ትምህርት በሰባዊነት ወዘተ ልንረዳዳ እንችላለን። ነገር ግን በእምነት ጉዳይ ረዳቶች አድርገን ከያዝናቸው ከነርሱ እንደ አንዱ ነን። ቁርአን ምዕራፍ 4 ቁጥር 144 እናንተ ያመናችሁ ሆይ
ከመእመናን ሌላ ከሃዲዎችን ረዳቶች አድርጋችሁ አትያዙ። ለአላህ በእናንተ ላይ ግልጽ ማስረጃዎችን ልታደርጉ ትፈልጋላችሁን? ቁርአን ምዕራፍ 5 ቁጥር 51 እናንተ ያመናችሁ ሆይ አይሁዶችንና ክርስቲያኖችን ረዳቶች አድርጋችሁ አትያዙ። ከፊላቸው ለከፊሉ ረዳቶች ናቸው። ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው እርሱ ከነርሱ ነው። አመፀኞችን ህዝቦች አያቀና። ሱነን ኢብኑ ማጃህ መጽሐፍ 24 ሐዲስ ቁጥር 2939 አይሻህ ረዲየላሁ አንሃ እንደተረከችው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የሙሽሪክ እርዳታ አያስፈልገንም። ስለዚህ ገና እኛን ይመለከተናል፣ የጋራ በዓል አለን፣ የጋራ መዝሙር እናውጣ እያሉ የሚያስተምሩ ኡስታዞች በግል ሊመከሩ ይገባል። አሻፈረኝ ካሉ በኡማው ላይ የሚረጩትን ፈሳድ ከነስማቸው መጋለጥ አለበት። ዝም ከተባሉ ትንሽ ቆይተው እምነታቸውንና አስተምህሮታቸውንም እንቀበል እንዳይሉን እሰጋለሁ። አንድነት እናመጣለን በሚል ሽፋን ኡማውን የዝቅተኝነት ስሜት በማከናነብ ከድጡ ወደ ማጡ አትክተቱት። ኢትዮጵያዊነት በመሆን እንጂ በመምሰል አይለካም። ምንም ሳይገባውና ሳያውቀው የሚሳተፈውን ሙስሊም በትህትና የማስጠንቀቅ የሁላችንም ኃላፊነት ነው። ይህንን መልእክት ለሁሉም በማስተላለፍ ዲናዊ ግዴታውን ይወጡ። አላህ ለሁላችንም ሂዳያ ይስጠን። አሜን። በወንድም ወሂድ ዑመር።